ሰላም ሰላም ውድ የባሳፕ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም ሁሉ መልካም እኔ አለሁላችሁ እግዚአብሔር ይመስገን። ዛሬ እንግዲህ ለዩቲዩበሮች የሚሆን አሪፍና ምርጥ የሆነች ዜና ነው ይዤላችሁ የመጣሁት። ምንድነው ዩቲዩብ ቪዲዮ በመጥለቁ ጊዜ በምን ቀንና በምን ሰዓት ላይ መልቀቅ እንዳለባችሁ የሚያሳይ ዩቲዩብ ያመጣው አዲስ ፊቸር አለ። ምናልባት ይሄን ቪዲዮ ለማታውቁ ነው ለማታውቁ ሰዎች ይህን ቪዲዮ አይታችሁ ቻናላችሁን ግሮ ማድረግ ትችላላችሁ ማለት ልክ ቪዲዮ እንደለቀቃችሁ ወዲያው ተመልካች እንዳይላችሁ ማለት ነው። በዩቲዩብ ያሉ ሰዎች በምን ሰዓትና በምን ቀን ላይ እንደሚገኙ ዩቲዩብ አዲስ ያመጣው ፊቸር አለ። እሱን አሳያችኋለሁ። እሱን እያያችሁ ከዛ እናንተም ደግሞ በራሳችሁ ቻናል ላይ መተግበር ትችላላችሁ ማለት ነው። እንግዲህ ይሄ መረጃ ለእናንተ በጣም ይጠቅማል ዩቲዩበር ከሆናችሁ ማለት ነው። እሺ ለቻናል ላይ አዲስ ሆናችሁ ካላችሁ ባሳፕቱ ይባላል ዩቲዩብ ሰርች ቦታ ላይ ባሳፕቱ ብትሉ ሶሪ ባሳፕቱ ብላችሁ ሰርች ብታረጉ የኔ ቻናል ይመጣል። ገብታችሁ ፎቶን በመንካት ቪዲዮስ ብላችሁ ያለፉ የቀደሙ ቪዲዮዎች ምርጥ ምርጥ የሆኑ ቪዲዮዎች ስለ ዩቲዩብ መታሳደጉበት አሪፍ አሪፍ የሆኑ ቪዲዮዎችን ሰርች አሉ እየገባችሁ እያንዳንዱ ማየት ትችላላችሁ ማለት ነው። እሺ እና ደግሞ ሰብስክራይብ አድርጋችሁ ከጎን ያለችዋን የደውሏን ምልክት በመንካት ኦል ሞኑን ቼክ ታረጋላችሁ ሁሉ ጊዜ ቪዲዮ ሰራው ወደናንተ ይደርሳል ማለት ነው። አሁን የማሳያችሁ ቀጥታ ወደ ዩቲዩብ ስቱዲዮ እንገባለን ማለት ነው። ዩቲዩብ ስቱዲዮ ላይ እንገባና ምን ምን ፊቸር እንደተካተተና እኛም ደግሞ እንዴት መጠቀም እንደምንችል አሳያችኋለሁ። ቆይታችሁ ከኔ ጋር ይሁን እስከመጨረሻው። እሺ ምንም እናረጋው አሁን ቀጥታ ዩቲዩብ ስቱዲዮ ላይ እንገባለን። ዩቲዩብ ስቱዲዮ ላይ ገብተን የተካተተው ፊቸር እናያለን ማለት ነው ምን ምን እንዳለ። እሺ ተመልካቾቼ እንደምትመለከቱት ዩቲዩብ ስቱዲዮ ላይ ገብቻለሁ። አሁን ምንም አረጋው እዚች ጋር ከዳሽቦርድ አልጫ ዳሽቦርድ ወደ ታች ዝቅ ትሉና አናላይቲክስ የሚለው ላይ እንገባለን። እንግዲህ ፊቸሩን የምናገኘው አናላይቲክስ ነው ማለት ነው። እንግዲህ ይህ ፊቸር የመጣው በቅርብ ወራት ውስጥ ነው። ከአንድ ወር ወይ ከሁለት ወር እንደዚህ በቅርብ ወራት ውስጥ ነው እንግዲህ ይህ ፊቸር የመጣው ማለት ነው። እንግዲህ እናንተ ገብታችሁ ማየት ትችላላችሁ ማለት ነው። እንግዲህ እዚህ ጋር እንደምታዩት your top video in the period የሚለው ይህ በደንብ ይታያላችሁ። ዌስት ታይም ነው መሰለኝ ዌስት ታይም እንዲሁም ደግሞ ብዙ ቪወር ያለውን እዚህ ጋር ሊስት አድርጌ አስቀምጥላችሁ በደረጃ ማለት ነው። አሁን እኔ እሱን ሳይሆን ላሳያችሁ የፈለኩት በምን ቀንና በምን ሰዓት የሚለው ነው። እዚህ ጋር አውዲየንስ የምትል ትታያችኋለች። ኦቨርቪው ሪች ኢንጌጅመንት እና አውዲየንስ የሚላለ እሱ ላይ እንሄዳለን ማለት ነው። ከዛ ወረታች እንዲህ ዝቅ እንላለን። ዝቅ ስንል እዚህ ጋር ነው እንግዲህ አሁን የማሳያችሁ ማለት ነው። ምንድነው እዚህ ጋር ሩስ ላይ እንደምታዩት when your viewers are on youtube ላይ የቪወራችሁ እናንተ ተመልካቾች youtube ላይ የሚሆኑት በመቼ ነው ነው የሚለው። እሺ እንግዲህ እንደምታዩት እዚህ ጋር ሰንዴ የሚላለ እሁድ ላይ ነው። እንግዲህ የኔ ቻናል ላይ እንደ ሁሉም የዩቲዩበር ቻናል ወይ ይሄን ቪዲዮ እንደምታዩ ተመልካቾች የእናንተም ከኔ ጋር እኩል አይደለም። የእናንተም ይለያያል፣ የሁሉም ዩቲዩበሮች ይለያያል። እዚህ ጋር የሚያመጣው ማለት ነው እዚህ ጋር ሰንዴ የሚለው እዚህ ጋር ሰንዴ ላይ ብዙም ተመልካች የለም። እኔ ጋር ሰንዴ ላይ ብዙም ተመልካቾች አይኖሩም ማለት ነው። ማለቴ ይኖራሉ፣ ግን ይሄ ድምቅ ያለውን አያችሁት? ይሄ ድምቅ ያለው ማለት በጣም ነው። እዚህ ጋር ልክ የኮምፒውተር ካርሰሯን እላዩ ላይ ደደማቁ ላይ ቁጭ ሳረገው ምን ይለኛል? ቨሪ ቬሪ many of your viewers are on youtube ይላል። በጣም ብዙ ተመልካቾች youtube ላይ ይገኛሉ ይላል። የማ ተመልካቾች? የኔ ሰብስክራይብ ያደረጉ ማለት ናቸው። እነሱ youtube ላይ ስለሚገኙ በዚህ ሰዓት እኔ ቪዲዮ ብለቅ ኦን ታይም ብዙ ተመልካች እናገኛለን ማለት ነው። ማለትም ቪዲዮ በለቀቃችሁ በነጋታ ወይ ከሳምንት በኋላ ከቀናቶች በኋላ ሳይሆን ተመልካች በደንብ የሚመጣ ልክ በዚህ ሰዓት ላይ ቪዲዮ ስትለቁ ብዙ ተመልካቾች ወደ እናንተ ቻናል ይመጣሉ ማለት ነው። እሺ እስቲ አንድ ባንድ ስለ እነዚህ ድምቀቶች አብረን እናያለን። አሁን ለምሳሌ ይሄ ደማቅ ሳይሆን ትንሽ ፈዘዝ ፈዘዝ ይላል። ከዚህኛው የፈዘዘ ነው ፈዘዝ ያለ ነው። ምንድነው የሚለው? many of your viewers are on youtube ብዙ ተመልካቾች ነው ያለው። በጣም ብዙ አይደለም ያለው፣ ብዙ። ከዛኛው ወረድ ያለ ማለት ነው። ከዛን እዚህ ላይ ይገኛል አለ። እንደገና ደግሞ ምን ይላል? ነጩ ላይ ደግሞ ሳረገው ይሄ ነጭ አለ። እሱ ላይ ሳረገው ደግሞ some of your viewers are on youtube በጣም የተወሰነ ማለት ነው። some of your viewers are on youtube የተወሰኑ ሰዎች
እዚ ቻናል ላይ እዚ በዚ ሰዓት ላይ ይኖራሉ በምን ሰዓት እንደምትይት ከላይ ከርሰሩ ላይ አስቀምጥኩት ላይ some of your viewers are on youtube ከሚለው አናት ላይ sunday 4 ሰዓት am ማለት በውጪ ማለት ነው በእኛ ደግሞ 8 ሰዓት ማለት ነው በቀን ይሁን በማታ አይ ዶንት ኖ እሱን ብቻ በዚህኛው ሰዓት ላይ ብዙም ሰው የለም ማለት ነው እስቲ ደግሞ ወደታች እንሂድ ደግሞ እዚህ ጋር ነጭ ነው እንደምትይት view ቲዩና የቱት ቲዩና በጣም ትንሽ በጣም ትንሽ ነው የሆነ ተመልካቾች በዚህ ሰዓት በፒኤም አለ አይደል ሰንዴ ፒኤም ላይ ትንሽ የሆኑ ተመልካቾች ይገኛሉ ነው የሚለው እንግዲህ እናንተ በመታረጉት ሰንዴ መልቀቅ እንኳን ብፈልግ ከምን ጀምራችሁ ከ 12 ኤኤም ጀምሮ እስከ ሰንዴ 3 ኤኤም የሚላለን እስከዚህ ድረስ አንያው መልቀቅ ባል እስከዚህ ነው እናንተ ደግሞ ሌላ ሊሆን ይችላል እንዲሁ ደግሞ ቪዲዮን ይሰራውት በዚህ ሰዓት ቢሆን ከዚህ ቪዲዮ ከዚህ ሰዓት ከ 5 ሰዓት ኤኤም ጀምሮ እስከ 11 ሰዓት ኤኤም ድረስ ቪዲዮን በለቅ ተመልካቾች ያዩልኛል እኔ ብዙ ተመልካቾች አገኛለሁ ማለት ነው እንዲሁም ደግሞ ይሄ ደማቁ ነው ወሳኙ ደማቁ ነው በጣም ብዙ ተመልካቾች የሚገኙት ማለት ነው እንግዲህ ይሄ ምንድነው የሳምንቱ ነው የሚሰበሰበው ከ ሰንዴ ጀምሮ እስከ ሳተርዴ ያለውን ድረስ ይሄው ከሰንዴ እስከ ሳተርዴ አይደለም ያሳየኝ ይሄ ግራፍ ስለሆነ የሳምንቱ ነው አንድ ላይ አናላይዝ አድርጎት ገምግሙት በምን ያህል ጊዜ ውስጥ በምን ያህል ሰዓትና በምን ያህል ቀን ውስጥ እንደሚገኙ እዚህ ጋር ግራፍ አድርጎ የሚያስቀምጠው ማለት ነው ከዛ እኔ አሁን እኔ የሚያዋጣኝ በምንድን ነው መንዴ ሰኞ ዕለት 7 ሰዓት ኤኤም ላይ መንዴ ላይ ሰኞ ዕለት ይሄንን ቪዲዮ ብለቅ ብዙ ተመልካቾችን አገኛለሁ ማለት ነው እዚህ ጋር እንደምታዩት መንዴ 7 ሰዓት ኤኤም አሁን ደግሞ ምንድነው አሁን ላሳያችሁ የሚፈልገው ይሄ እንግዲህ ሰኞ ላይ ሆናችሁ የማክሰኞን የሮብን የሐሙስን ወደፊት ያሉትን እንግዲህ ያሳያችኋል ማለት ነው እኔ ያሳያችሁ ወደፊት ያሉትን ማለት ነው እንዲሁም ደግሞ የኋላውንም የፊቱንም ያሳያችኋል አሁን ለምሳሌ እናንተ ያላችሁት ሰንዴ ላይ ነው እንበል ሰንዴ ላይ ሆናችሁ ቪዲዮ መልቀቅ የምትፈልጉት ሰኞ ላይ ነው ሰንዴ ማለት እሁድ ነው መንዴ ሰኞ ማለት ነው ስለሆነ እኔ እሁድ ዕለት ቪዲዮን ሰራው ሰኞ ዕለት አፕሎድ ማድረግ ፈለኩ ምንድነው ማረገው ስኬጁል የሚባል ነገር አለ ዩቲዩብ ላይ ምናልባት ማታቁ ሰዎች ካላችሁ ስኬጁል የሚባል ቪዲዮ አለ አሁን ለምሳሌ እኔ እናንተ አስም ማሰብ ያለባችሁ ምንድነው እኔ ያለሁት እሁድ ላይ እንደሆንኩ ነው አሁን እኔ የምፈልገው ለሰኞ ሰኞ እዚህ ጋር ለምሳሌ እንትኑን አስቀምጣለሁ መንዴ ላይ መንዴ 7 ሰዓት ኤኤም 7 ሰዓት ኤኤም ይላል ከዛ እኔ ቪዲዮ መልቀቅ ፈለኩ ከዛ እዚህ ጋር እኔ ያለሁት እሁድ ላይ ነው ለሰኞ ነው የምፈልገው ስለሆነ እዚህ ጋር ክሬት ለዋለሁ ከዛ አፕሎድ ቪዲዮ ከዛ አፕሎድ ቪዲዮ ካልን በኋላ እዚህ ጋር ያው ቪዲዮን እንመርጣለን ማለት ፈልገው እሺ አሁን እኔ ይሄንን ቪዲዮ መረጥኩ ልበል ቪዲዮ ሰርች ምናምን ተብሎ ሰራውና ኦፕን አረኩት ይሄን ቪዲዮ እለቀዋለሁ ማለት ነው ቶሎ ነው አፕሎድ የሚያረጋት በመክንያቱ 3 ሰከንድ ቪዲዮ ስለሆነ ለእናንተ ለማሳየት ብዬ ነው የ3 ሰከንድ ቪዲዮ ናት እና አሁን ይሄ ቪዲዮ ለቀቁት እንበል ከዛ እናንተ ገብታችሁ ዲስክሪፕሽኑ ምናምን ነገር ታስተካክሉለታላችሁ እንደገና ደግሞ ያው ሰብናይል ታግ ሞር ኦፕሽን ብለ ሞር ኦፕሽን ስትነኩት ምን ይመጣል ታግ ይመጣላችኋል ታጉንም ምናምን ታስተካክላላችሁ ምናልባት ይሄን አልመጣ ካላችሁ በዋይቲ ስቱዲዮ ወይም ደግሞ ክሮም ላይ ገብታችሁ በሞባይል የምትጠቀሙ ሰዎች ጥገ ላይ ይችላል ሶስት ሰረዟን ነካችሁ ዴስክቶፕ ሞድ ላይ አርጋችሁ እኔ ማረጋው ነገር ፎሎ ልትከተሉ ትችላላችሁ ማለት ነው ከዛ ምንድነው ዋናው ነገር እዚች ጋር ቪዚብል ምትላለች ቪዚብል ምትሏን እንነካታለን ከዛ ቪዚብልን ከነካናት በኋላ ወደ ታች እንዲዝቀናለን እዚህ ጋር ፕራይቬት አንሊስትድ ፐብሊክ ሚላሉ አይ ማወቅ ከፈለጋችሁ አንሊስትድ ማለት ለምሳሌ ኮፒራይት የሆነ ቪዲዮ እንኳን ቢኖር አንሊስትድ ላይ አርጋችሁ ኮፒራይት ሳይኖርባችሁ ቪዲዮን መገምገም ትችላላችሁ ኮፒራይት ሆነ እዛው ምን ማድረግ ትችላላችሁ ቪዲዮን ዲሊት ማድረግ ትችላላችሁ ወይ ደግሞ በኮፒራይቱ ምትክ ቪዲዮን መመለስ ትችላላችሁ ማለት ነው እዚህ ጋር አንሊስትድ ማለት አንዴ ነው ሪፕሌስ ማድረግ ሌላ ቪዲዮ በኮፒራይት ፋንታ ካላችሁ የሰራሁት ቪዲዮ አለ ገብታችሁ ማየት ትችላላችሁ እሺ ከይቅርታ ጋር ሌላ አረሱስ ገቡኝ ከዛ ነው ፐብሊክ ከሚለው ታች ስኬጁል ምትላገኛችሁ በቃ ስኬጁል ማለት ይሄ ነው ስኬጁልን ትነኩታላችሁ አሁን ስኬጁል ላይ ስናረግ እኔ ያለሁት እሁድ ነው ቢባል
እሁድ ነው የሚባል ለነገ ነው ለምሳሌ ጁን 26 እሁድ ነው ብለን እናስብ ጁን 26 እሁድ ነው ግን እሁድ አይደለም ግን እሁድ ነው ብላችሁ እናንተ ለምሳሌ ብታስቡ አሁን ያላችሁበት 26 እሁድ ነው የሚባል እኔ ነገ አይደለም ፈልገው ስለሆነ ዛሬ 26 ከሆነ ነገ 27 ነው እዚህ ጋር 27ን አንዴ እነካታለሁ እዚህ ጋር ጁን 27 ብሎ ተቀመጠልኝ ሰዓትን እመረጣለሁ ሰዓትም እመርጥለታለሁ ለምሳሌ እዛ ላይ ያለውን analytics ላይ ቀድም ያያችሁበት ላይ በተለያየ ሰዓት ሊሆን ይችላል እኔ አሁን ለምሳሌ በሁለት ሰዓት ተኩል ኤኤም አረኩት በውጪ ነው እንግዲህ እዛ ላይ analytics ላይ የሚያሳየኝ በውጪ ነው ያንን ኮፒ ፔስት እናረጋለን ቃኑን ሰዓቱን ካረግን በኋላ ምን እናረጋለን እዚች ጋር ስኬጁል መጥላለች ከቪዲዮ ስር ስኬጁል መጥላለች ስንነካት ምን ይሆናል ማለት ነው ይሄ ቪዲዮ በነገው ለት በሰጠው ሰዓት በሰጠው ቀን ላይ ማለት ነው ያው ነገ አይደለ ቀን የሰጠው እንዲሁም ደግሞ ወራትም ሊሆን ይችላል ወይ ደግሞ ወራት እንኳን አያስቀምጥም ይሄ ያ አንድ ቀን ሁለት ቀን ወደፊት የሚሰጣችሁ እዛ ላይ ታረጉትና ከዛም በኋላ ቪዲዮአችሁ እናንተ ሎግ አውት ብላችሁ ብትወጡ ወይ ደግሞ ዩቲዩብ ላይ እንኳን ባገቡ ሰዓቱን ጠብቆ ራስ በራሱ ቪዲዮ አፕሎድ ይሆናል ማለት ነው እንግዲህ ይሄ አርሽ ወይ ነው እንግዲህ ዩቲዩብ ያመጣል ማለት ነው ከዛን ክሎዝ እንለዋለን ቪዲዮ በራሱ ሰዓት በሰጠነው ቀን ይሆናል ማለት ነው በምን በሰጠነው ቀን እነዚህ ደግሞ ይሆኑ ምናልባት እንግዲህ እንደምታዩት ሳተርዴ እንግዲህ ምንም ባዶ ነው ወይም ደግሞ ሳንዴ እሁድ ለት ምንም ባዶ ከሆነ የሚደማቅ ነገሮች ካልመጡ እንኳን ትንሽ ደመቀባሉት ፍዝዝ ባሉ ሳይ ደመቀባሉት በእነሱ ሰዓት ተጠቅመን እንግዲህ ኦንላይን ያሉ ዩቲዩበሮችን ባሉበት ሰዓትና ባሉበት ቀን እንዲያዩ ማድረግ ይቻላል ማለት ነው አይ ሆፕ ይህን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ ገና ብዙ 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 አይነት ዩቲዩብ ላይ ሚስጥሮች አሉ እንግዲህ እነሱን የማካፍላችሁ ይሆናል እንግዲህ አዲስ የሆናችሁ ዩቲዩበሮች ካላችሁ ፕሊስ ዩቲዩብ ቻናሌን ሰብስክራይብ ማድረጋችሁን አትርሱ አዲስ የሆናችሁ ካላችሁ ነባር የሆናችሁ ዩቲዩበሮች ቤተሰብ የሆናችሁ ካላችሁ ደግሞ ፕሊስ ኮሜንት አስቀምጡ የተሰማችሁን ጥያቄም ካላችሁ ማንኛውም ነገር ኮሜንት ላይ አስቀምጡልኝ ቪዲዮን ከወደዳችሁት ላይክ ያረጋችሁ እንዲሁም ደግሞ ከቻላችሁ ሼር ብታደርጉልኝ አይከፋም እንግዲህ ይሄን በተሰብ እናበዛዋለን ገና 2000 ላይ ነን ገና በጣም ብዙ ብዙ ሰብስክራይብ እናበዛለን ማለት ነው አይሆፕ ቪዲዮ እንደወደዳችሁ ተስፋ አረጋለሁ በቀጣይ ቪዲዮ ደግሞ በሌላ ርዕስ ከምንገናኝ ሰላም ለእናንተ ይሁን ቻው